እስኪ አንደኛ ቆሮንቶስ ላይ እንሄድና እናያቸው። ሐዋርያው ጳውሎስ የቆሮንቶስ ሰዎችን እየገሰጸ የመከረ ያንዳንዱን ኬዝ ያነሳ ሲጀምር ስለ መላእክት አንስቶ እኔ አጵሎስ ምናምን ነው ይላል። ሲቀጥል ደግሞ ስለ መበላለጥ እንዳል ተቀበልክ አክት ምን ታረጋለ ተቀበለ ነው አይደለም ይላል። ከጎን ላለው ሰው አንተ እኮ ተቀበለ ነው አሁን ነብይ ወንከው በለ መልስለስ አንተ ደግሞ ተቀበለ ነው አስተማሪ ወንከው በለ እሱ ደግሞ ተቀብሎ ነው ሐዋርያ የሆነው በለ እስኪ ምን ነው የኔ ጊዜ ጮክ አላችሁ ሁሉ ሰው ምን ብሎ ነው ተቀብሎ ነው ሐዋርያ ጳውሎስ ምን ይላል ሲያስተነቀቅ ያልተቀበልከው ምን አለ ተቀበለ ቆነ እንዳልተቀበለ ሰው ለምን ችግሩ ግን ምን መሰለሽ ካንቺ የኔ ይበልጣል አይደለ አው ለተለይ ያው እንዳታገደኝ ብዬ ነው አው ከሷ የኔ አይበልጥም በእኔ የሚሰራው ማን ነው መንፈስ ቅዱስ በሷ የሚሰራው ማን ነው መንፈስ ቅዱስ ነው ነገር ግን እያንዳንዳችን በተሰጠን ስፍራ ነው መገኘት ያለብን ችግሩ እኮ እኔ ተሰጠኝን እሱኑ መግለጽ ሲኖርብኝ እሷን ለመሆን እፈልጋለሁ እሷ ደግሞ የተሰጣትን ትታ እኔ መሆን ትፈልጋለች ስለዚህ ያለ መንፈስ ቅዱስ መሆን ትጀምራለች መንፈስ ቅዱስ በማይሰራብ ጉዳይ ውስጥ ገብተ ለምሳሌ አንዲት ልጅ ሆነችው ልንገራችሁ የኳየሩ ዋና መሪ ሆነች ማለት ነው ድሮ ነው ዋና መሪ ሆነች የኳየሩ ከዛ ኳየሩ ተበጠበጠ ተባለ ስሰማኔ መሪዋን ጠራውና የበጠበጡ ሰዎችን አስቁሚያቸውና እንትን እንትን በያልኩኝ እሺ አለች ሄደች ሰብስባቸው ያስረዳች አስቆመቻቸው ሰዎች ያስቁሚያቸው የተባሉት ከሌ ከሌ ብላ አስቁማቸው ማለት ወደ ቤቷ ስትሄድ ሆስፒታል ሄደች አልቻለች ታመመች ለምን ነው ታውቃላችሁ የሊደር ብቃት የላትም የሊደር በቃ ይሄ ነው እንትኒ ብላ አግዳቸው አስመለሳት ጨጓራዋ ሊወጣ ታመመች ስለዚህ ወልክ የሰው ቦታ ገብተ ከምትታመም ሊደር የውልክ ስጦታ አላት እኮ በጣም የሚገርም ስጦታዎች አሉ ግን ሊደር የመሆን ስጦታ የላት ሊደር የመሆን አስተማሪ የመሆን ስጦታ ሊኖረው ይችላል ሰው ፓስተር የመሆን ስጦታ ግን የለው ይገባችኋል የምለው በተጠራበት የሚገርም አስመላኪ መሆን ይችላል ሰው የሚገርም አስመላኪ ነብይ መሆን ግን አይችልም አንድ ይሰጣዋል አላልኩኝም ነብይ ሆኖ አስመላኪም አለ የለም አይደለም አንዳንዶቹ አንድ ፍሬንዳችን ማለትና አፖስትል ዘላለም ይባላል አይደል APPTT ምናምን ሚል ከፊት ተጽፏል እንዴ AP T-P-T-E A-P-T-E-P-E ይላል በቅንፍ ማለት አሃ ምንድነው የጸጋ ስጦታ ነው ምንድነው ብለን ግራ ገባን ማለት ነው ፖስተር ላይ እኮ ነው ፖስተር ላይ ነው እኮ ምላችሁ የእውነት እኮ ነው ከዛ አይ አምስቱም ጊፍቶች ስላሉኝ ኤ አፖስትል ፒ ፕሮፌት እንደሱም አለ አያ እንደሱም አለ ሰው አለኝ አምስቱም ብሎ ኤ ፒ ፒ ቲ ቲ ምናምን ሊል ይችላል ፍ
ፍሬንዳችን ነው ልጁ ጌታ ይባርከው ግን ነጥቡ ፓስተር ኮንክ ሐዋርያ ተሆንም አይደለም አይደለም እሱ ጌታ እንደወደደ ይስራበ አንተ ውስጥ ግን ሁሉ ጊዜ እሱ ለሰጠ መንፈሳዊ ስጦታ ኮንሸዙን ሌላ አትፈልግ ማለት በራስ የሆነ ሜቶድ አትፍጠር አትጠገብ አታወሳስበው ነገሩን በራስ ሲስተም ውስጥ አትሂድ የራስህን እንትን እየፈጠርክ አትድከም ድካም ነው መንፈሳዊ ነገር ጊፍት ነው ሲምፕል ጊፍት ነው በተቻለ አቅም እግዚአብሔር ባንተ ውስጥ ያስቀመጠውን ጸጋ እወቅ በተቻለ አቅም ከዛ ጸጋ ጋር አብረፍሎ አድርግ የምትሄድበት ስታንዳርድና ሌቭል የሱ ግሬስ ይሁን ወገኖቼ የቆሮንቶስን ሰዎች ሐዋርያው ጳውሎስ ሲናገራቸው ከዛ ጀምሮ ትንያላቸው ያመጣቸዋል ከዛ ጀምሮ ማለት ነው መለያየት አለ በመሐላቹ ያልተቀበልከው ምን አለ ይላቸዋል ይቀጥልና በመሐላቹ እንደዚህ አይነት ዝሙት አለ ይላል ይቀጥልና ለትዳር ጉዳይ ላይ ያለ ችግር ብሎ ይናገራል ከዛ በኋላ ደግሞ ለጣዖት የተሰዋ ብሎ ምራፍ 8 ላይ ይናገራል እያለ ጳውሎስ ይመጣና ምራፍ 12 ላይ ሲደርስ መንፈሳዊ ነገር ይነግራቸዋል መንፈሳዊ ነገር ማውራት ይጀምራል እነኚህ ሰዎች እንግዲህ እንዴት እየተገሰጹ እንደመጡ አስቡ እየተነገራቸው ነው የመጡት እየተመከሩ ነው የመጡት ነገር ግን ማላቸው መንፈስ ይንቀሳቀሳል የመንፈስ ቅዱስ ስጦታ ማላቸው ነበር እና በዚህ ስጦታ ውስጥ ነው ጳውሎስ ምን አላቸው ምራፍ 12ን ሲጀምር ምን አለ ወንድሞች ሆይ ስለ መንፈሳዊ ነገር እንድታውቁ እወዳለሁ ስለ መንፈሳዊ ነገር እሷ ላይ እንሄድና መሰረታዊ ጉዳዮችን እንመልከት ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ አህዛብ ሳላችሁ በማናቸው ጊዜ እንደምትመሩ ድምጽ ወደ ሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ ይሄንን ይውላችሁ ዝም ብሎ አህዛብ ሳለ ጣዖት ታመልክ ነበር አሁን ግን ጌታ ይመስገን መንፈስ ቅዱስ ጋር መጣል ምናምን ብላችሁ አትወሰዱት ድምጽ ወደ ሌላቸው ነው የሚለው ድምጽ ወደ ሌላቸው ማለት ማኒፌስቴሽን ነው መገለጥ ነው የመንፈስ ቅዱስ ሕያውነት ማለት ነው የሕያውነት ምስክርነት ማለት ነው መንፈስ ቅዱስ በመካከላችሁ ስለሚሰራበት ጉዳይና አጀንዳ ማለት ነው መንፈስ ቅዱስ በመካከላችሁ ስለሚንቀሳቀስበት ነገር ማለት ነው ለምን ብላችሁ ብትጠይቁ ስለ መንፈሳዊ ነገር ወቁ ብሎ ድሮ አዛብ ሳላችሁ አምላክ ቤት ትሄዳላችሁ ጣዖት ነው ትሰግዳላችሁ ወደ ቤታችሁ ትመለሳላችሁ ድምጽ ምን ወደ ሌላቸው የመገለጥ ስርዓት የኃይል መገለጥ ምንም ወደ ሌለበት አንዳንድ ቸርች እንደሱ እንደሆነ ታውቃላችሁ አንዳንድ ክርስቲያን በቃ ክርስቲያን ነኝ መንፈስ ቅዱስ ይረዳናል መንፈስ ቅዱስ እንዲለናል አይልህም በቃ ክርስቲያን ቸርች ሄዳል ይመጣል ይሳለማል ይዘምራል ይማራል ያመልካል ህይወቱን በተቻለው አቅም በንጽህና ለመጠበቅ ይሞክራል ክርስቲያን ነው ኤክስፔክቴሽንም የለውም ጌታን እንዲያርገው ጌታን እንዲሰራ መንፈስ ቅዱስ አለ መንፈስ ቅዱስ ይገለጥብኛል በህልሜ አይቻለው ጌታ ተናግሮኛል ምናምን አይልም አይልም አንዳንድ ሰው በቃ ክርስቲያን ነው ልክ ሃይማኖት ሲሆንባቸው እንደሱ ነው ትርጉሙ ልክ ሃይማኖት ሲሆንብ ክርስትና እንደሱ ነው የምትሆነው ሃይማኖት እንደሆነብ የሚታወቀው በቃ የምታረገውን ነገር ሁሉ በኖርማል ማለት ነው በኖርማል ታረገዋለህ ያልቃል እዛ ጋር አንተ ነው የምታረገው አንዳንድ ደግሞ የመንፈስ ክሬዚዎች አሉ በመንፈስ የተቀጣጠሉ በመንፈስ ያበዱ እብዶች ብንሆን አላለም ጳውሎስ በቃ በመንፈስ እንትን ያሉ ጌታ ብሎይ ነው ይላል ጌታ አዞይ ነው ይላል ጌታ ተናግሮኝ ማታ መልአክ መጥቶ ነበር ይላል ማታ እንደዚህ አስብ ያለው እግዚአብሔር እንዲል ያረክ ፈልጓል በመድሪቱ ላይ እንዲም ይሆን ነገር አለ ይላል እንትን ይፈጠራል ይላል ይሄ ምንድነው የመንፈስ ቅዱስ ኮንሺየስነስ ንቁነት
ለመንፈስ ቅዱስ ያለው አቅም በዚህ መሃል መንፈሳዊ ነገር ማትለዩ ከሆነ የነፍሳችሁ ጩኸት የሌላ መንፈስ ድምጽ ሁሉ ልታስተናግዱ ትችላላችሁ። እሷም መጠንቀቅ አለባችሁ ክርስቶስን በማወቅ ማለት ነው። ካለበለዚያ ግን ድምጽ ወዳለው አምላክ ነው የመጣችሁት። ከጎን ላለው ሰው የኔ አምላክ ጣዖት አይደለም በለ ይናገራል በለ ይሰማል በለ ይሰራል በለ። መጽሐፍ ቅዱሳችን ምንድነው የሚለው ስለ መዝሙረ ዳዊት ላይ ምንድነው የሚለው? ያዕዛብ አማልክት ምንድናቸው? አጋንንት ናቸው ይላል። ቀጥሎ ምን ይላል? ጆሮ አላቸው አይን አላቸው እጅ አላቸው አይዳስሱም። እኛ ግን እንዲህ አይደለንም። አይንን የፈጠረ አያይምን? የኛን እንኳን አይን የፈጠረው ማን ነው ይላል መዝሙረኛው እግዚአብሔር። ጆሮን የፈጠረ አይሰማምን? ጆሮህን ያንተ ሚሰማ ጆሮ ነው ያለ አይደል? ሚሰማ ጆሮህን ማን ነው የፈጠረው? እግዚአብሔር ይሰማሃል። አይን የፈጠረ ያያል፣ ጆሮን የፈጠረ ይሰማል፣ እጅን የፈጠረ ይዳብሳል፣ ይነካል። እግዚአብሔር ሕያው ነው፣ እንደ ጣዖቶች አይደለም፣ የሚሰራ ነው። ይሄ መጽሐፍ ቅዱስ ይጻፍ ነበረ እግዚአብሔር የሚሰራ ባይሆን? እንዲህ ብዬ ልንገራችሁ፣ እንደው መጽሐፍ ቅዱሱ ሙሉን ማወቅ ከፈለጋችሁ ዕብራውያን 11ን ማየት ነው። ዕብራውያን 11 የእስራኤል ልጆች ጀግንነት አይደለም። አቤል ከቃየል ይልቅ መስዋዕትን በእምነት ምን አለ? እግዚአብሔር ምን አለው? መስዋዕቱን ተቀበለ። አየው እኮ ነው። ወደ አቤልና ወደ መስዋዕቱ እግዚአብሔር ምን አለ? ተመለከተ። አየ ነው። ሲምፕል። እግዚአብሔር አለ ማለት ነው። ያያል ማለት ነው። እሺ፣ የሚቀጥለው ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ስለወሰደው አልተገኘም። በሌላ አማርኛ እግዚአብሔር አለ ማለት ነው። ሄኖክን ወሰደው። ሄኖክ ምድር ላይ አልቀረም። ቀጥሎ ሲናገር ኖ ከጥፋት ዋለ ማምለጥ እግዚአብሔርን እየፈራ መርከብን በእምነት ምን አለ? አዘጋጅ። ከጥፋቷ ቤተሰቡን አዳነ። በሌላ አማርኛ ኖ ከእግዚአብሔር ጋር አብሮ ነው የሰራው። አብርሃም ወዴት እንደሚሄድ ሳያውቅ የእግዚአብሔርን ድምፅ ታዞ ወጣ ሄደ። አብርሃም ልጁን መስዋዕት ለማቅረብ ፈቃዱን ሰጠ። ሳራ በሰው አይቻልም ተብሎ ካረጀች በኋላ ልጅ ምን አለ? ይጸነሰች። እያንዳንዷ ቃል እግዚአብሔር እንደሚሰራ የሚናገር ነው። ጭፍራ አባረሩ። ጦርነት እግዚአብሔር ይወጣል። ታውቃላችሁ፣ እግዚአብሔር ጦርነት ይወጣል። አሜን በል። ጦርነት ላይ ሆነ እግዚአብሔር ጦርነት ይወጣል ሲባል መገልበጥ ነው ያለብህ። ሃሌሉያ ነው። ኢየሱስ ጌታ ነው። ጦርነት እግዚአብሔር ይወጣል፣ ይዋጋል። ጦረኛ ነው እግዚአብሔር። ጭፍሮችን ምን አሉ ይላል? አባረሩ። ጭፍሮችን አባረሩ ይላል። እግዚአብሔር ነገስታት ያነግሳል። ታውቃላችሁ፣ እግዚአብሔር ንጉስ ያነግሳል፣ ይቀባል። እግዚአብሔር ከእሳት ኃይል ያወጣል፣ ከአንበሳ አፍ ያድናል። ስለማን ላውራ አለ? ዮፍታሄ፣ ዳዊት ምናምን፣ ሲድራቅ፣ ሚሳቅ፣ አብድናጎም፣ ዳንኤል። ከዛ በኋላ መጨረስ ሲያቀተው ብዙ ናቸው አለ። እነኚህ ሁሉ በእምነታቸው ተመስክሮላቸው የተሰጠውን የተስፋ ቃል ምን አላሉ? አላገኙ። በእምነታቸው ግን ምን ተብሎላቸዋል? ተመስክሮላቸዋል። ሕያው መሆኑን አሳይተዋል። ሕያው መሆኑን ኮንሸሱኑና ጊፍት በሕይወታችሁ ይገለጣል። የምሬን እኮ ነው ምላችሁ። ጊፍት በሕይወታችሁ ላይ ይገለጣል። የእግዚአብሔር ስጦታ በሕይወታችሁ ላይ መገለጥ ይጀምራል። የእግዚአብሔር ስጦታ ማኒፌስት ያደርጋል፣ ይገለጣል። ስጦታ ዛሬ ማታ ቤት ገብተሽ ከዚህ በኋላ የህልም ስጦታ ይኖርሻል። እኔ ኮዘሌ ህልም የሚባል ነገር አይቻላውቅም ምናምን። አይ ህልም በራስሽ ነው አይተሽ ማታውቂ። እግዚአብሔር ግን የጊፍት የህልም ጊፍት ሲሰጥሽ የፈለግሽውን ሳይሆን እሱ የሚያሳየሽን ታያለሽ። እኔ ብዙ ነገር በህልም ነው ማየው።
በህልም ነው ማየው እና ህልም አንዳንድ ጊዜ ስጦታ ይመስልም አረ ሁሉ ሰው ስለሚያይ ማለት ነው ስጦታ ይመስልም ይገርማችሁ ግን በመጽሐፍ ቅዱስ ውስጥ ኪኪ የሆኑ ሰዎች በህልም ነው እግዚአብሔር የተናገራቸው ዮሴፍን እግዚአብሔር በህልም ነበር የሚናገር አሁን ዳንኤልን አስቡት ራይም ያል ግን ዳንኤል በምኑን የሚነበ በህልሙ እግዚአብሔር ይናገረው በህል በጣም ቁልፍ ቁልፍ የሆኑ ሰዎች በህልማቸው ጌታ ይናገራቸዋል እንደኔ ማለት ነው ጌታ ይመስገን ቁልፍ ቁልፍ የሆነ ነገር ከሰማይ ተሰጥቷል አንዳንዱ ደግሞ ህልም አይደለም ያው እንዴ ቁጭ ብሎ ነው ህዝቅኤልን ስትወስዱት ማለት ነው ህዝቅኤል እንዴ ቁጭ ብሎ የሱ ደግሞ ህልም ምናምን አይደለም ይሄዳል አካሉ እዚ ነው መንፈሱ የለም ይሄዳል በመንፈስ እነሆ በመንፈስ ወደ ኢየሩሳሌም ይሄድኩ ይላል የሚወሰድ ሰው ደግሞ አለ ማግራል በመሄድ የሚስጦታው መሄድ ነው ታውቃላችሁ ያለው ባቢሎን ነው እሱ የሚገኘው የት ነው ኢየሩሳሌም ኢየሩሳሌም ደግሞ ተገኝቶ ኖርማል አይደለም እኮ ስራ ይሰራል ይሄንን ግንብ ናደው ሲባል ብም ያረጋ ንዶ ይገባና ያል ጣዖቶች እነኚህን ገልብጥ ይባላል ይገለብጣል በመንፈስ ሰርቶ ይመለሳል ምን ሆንኩ ይመስላችሁ የዛሬ 25 ዓመት ዊንጌት ገና እንዳለን ዊንጌት ይያለን ማለት ነው የዛሬ 25 ዓመት ጸሎት ጀመርንና እየጸለይን በጾም ጸሎት ላይ ነበርን እየጸለይን ከሱዳን የመጣ መንፈስ አታክ ያረጋናል ማለት ነው ስፒሪት ምድሪቱ ላይ ይረጃል መንፈስ ከሱዳን ነው የሚለቀቀው እና የእስልምና አክራሪ መንፈስ ነው የሚለቀቀው የሚያሰለጥኑ ሰዎች ደግሞ ከሱዳን እየገቡ ነው ወደ ኢትዮጵያ እየጸለይ ጌታ ከሱዳን ነው እንደነ ነገር የሚመጣው አለ ነው እንዴ ወጥረን ከሚካኤል ጋር እኛ ስንጸልይ መከላከያው እናንቀሳቀሳለን ሚካኤል በሚመራው ጦር ምናምን ብለን ገባን ማለት ነው do you believe እኔ ሱዳን ቤተ መንግስት ገብቻ አላውቅም literally ሱዳን ቤተ መንግስት ውስጥ ገባው ማለት ነው በስፒሪቴ ማለት ነው ቤተ መንግስት ውስጥ ገባው እና ይኸውላችሁ አሁን ይሁን አይሁን አላውቀልህም ግን የማውቀው ያን ጊዜ በሄድኩበት እየተራመድኩ በስራት ቤተ መንግስት ውስጥ ገብቼ ከአንድ ክፍል አንድ ክፍል እየገባው ፋይት አረኩ ማለት ነው ድምጥማጡን አጥፍተነው መጣ ከዛ ከስንት ጊዜ በኋላ ቸርቹ ትንሽ እኮ ነን በጥብጥ አለ በጥብጥ ሰው ስድስት ሆኖ ለስድስት ይከፈላል እንዴ ተከፋፈልን በጥብጥ በቃ ቸርቹ በጥብጥ አለ ማለት እንዴ ምንድነው ጌታ ወይ ሰል ይኸውልህ ሄዳችሁ ተዋጋችሁ ረሳችሁት እና አታክ አርጎክ ነው ስፒሪት ረለም ላይ ስፒሪት ነው አሁን ኢትዮጵያው ዘላለም የሚባል ሰው አለ ቢባል ማን ያውቃል ማንም አያውቅም እንደሰው ማለት ነው በመንፈስ ግን የታወከ ከሆነ ከታወከነ እዛ መንፈሳዊ ረለም ላይ ተሰራለ ወገኖቼ ይሄንን ስጦታውን አያምኑም አንዳንድ ሰዎች ትራንስሌት ሆናለ ትሄዳለ በመንፈስ እንዲትሆናለ ሲባል አይሆን ይላሉ የምሬ ነው ማለት ነው ማን ኢዝ ስፒሪት ሊሉን ነው ይላል የምሬን እኮ ነው ማለት ግን ይሄ እኮ ባይብሊካል ጊፍት ነው ጊፍት ነው አንዳንድ ጊዜ እቤት ልግባ ሲል ድንገት አስፈቅዶ የሚገባ ሰው እኔ እየጸለይኩ ግን እኔ ሰው ቤት ሄጄ ያውቃለሁኝ እየጸለይኩ ማለት በስልክ እየጸለይኩላት አንዲት ልጅ አሜሪካ ማለት ነው ቁጭ ያለችበት አዩዋት ማለት ነው ቁጭ ያለችበት ዞር ስል ቤቷ ውስጥ ነው ቁጭ ያለችው የቤቷን አይነት አየሁት ማለት አቤትሽ እንደዚህ ነው ኪችናችሁ በዚህ በኩል ነው እንዲህ ነው አልኳት አዎ አለች አሁን ነብይ መጥቶ አይደለም ማለት እቺ በ10 አመት ወደዚህ አይደለም የኔ መገለጦች ከ10 አመት ወደዛ ናቸው የምሬን እኮ ነው ማለት
በስፒሪት ትራንስሌት ታረጋለ ኢትስ ኤ ጊፍት ጊፍት ነው አንዳንዱ ደግሞ መከረኛ ነብያል እንደ ኤርሚያስ አይነት ይናገራል ይደበደባል ይናገራል እስር ቤት ይገባል ይናገራል ነገስታትን ያንቀሳቀሳል ባቢሎንን የጠራው ኤርሚያስ እንደሆነ ታውቃላችሁ ምንም ባቢሎን በሌለበት ዘመን ባቢሎን ይመጣል ይላል አመጣዋለሁ ይላል የሰራዊት ጌታ እግዚአብሔር እቺንም ከተማ ምን ይላታል ያጠፋታል ይላል እግዚአብሔር እንዲ ይላል ከዛስ ከስንት አመት በኋላ የባቢሎን ንጉስ ሌስ ጎ ቱ ጀሩሳሌም ብሎ ይመጣል ኢየሱስ ጌታ ነው እናንተ አሁን ያወራችሁ በብሉይ ኪዳን ነው እናንተ ውስጥ አሁን መንፈሳዊ ስጦታ እንድታነቃቁ እንጂ ምነግራችሁ እኔ ከጊዜ ያወጣው አልሰጣችሁ አላችሁ ወረዴ እስኪ ስጦታ አለኝ በለ አለኝ መንፈሳዊ ስጦታ በለ አንዳንድ ሰው አንዳንድ ጊዜ ይመስለዋል ሚያየው አይደለም እስ ኤ ጊፍት በቃ አለ አንተ ጋር ነው ያለው ስጦታ ነው ያየኸው ጉዳዩ ወይ በጣም አስቸኳይ ስለሆነ ይሆናል ያየኸው ወይንም ደግሞ አንተ ኮንሺየስ የሆንክ ጊዜ ነው ያየኸው በደንብ ጠንክረ ያንን ነገር ሜዲቴት ያረከው ብትሄድ ለምሳሌ መዝሙር ከሆነ የሚሰጥ ማለት ነው ለምሳሌ እኔ ከዘመርኩኝ ቆይቻለሁ የራሴ መዝሙር ማለት ነው የመዝሙር ስጦታ አለኝ ከልጅነት የገና ሐዋርያ ምናምን ሳልባል ህፃኖኛ ጀምሮ መዝሙር አለኝ እቤት ውስጥ ጽፋል ጎበዝ አሁን ከዘመርኩ ስንት አመት ሆነኝ ባሁኑ ዘምር ያለው ነው ያው ስዘምር በመንፈስ ሆን ማለት ነው አሁን እንኳን እዚ ስለ ስጦታ መዘመር ይችላል የምሬን እኮ ነው መለ ልክ በመንፈስ ሆን ዜማ ይመጣልኛል ከዛ ቃላቶቹ ፍሎ ያረጋሉ ከዛ ሌላ ትምህርት ላይ ምናምን ስታተኩር ያኛው ፓርት ምን ይላል ይተኛል ልክ ስጦታን ከለየ በኋላ ሁሌ አርገው ሁሌ ጸልይበት ጉዳዩ ላይ ሁሌ ኮንሺየስ ነብይነት ብቻ አይደለም ማለት እኮ እግዚአብሔር የበረከት ስጦታ ሊኖርክ ይችላል ነካስ ታረክ ስትሰራ ምናምን ይከናወንልሃል አይደል እጅን አጣምረ እንዳትቀመጥ እጅን ያጣመርክለት አንተ የእግዚአብሔር ጸጋ ባንተ እየሰራ አይደል ሄደ መስራት ነው ቢዝነሱ መንካት እንትኑ መንካት ምናምን ነው እጅ ስትጭን ሰው ይፈወሳል ተፈወስኩ ብሎ ሰው ከነገረ በግል በሽተኛ ፈልገ ጸልይልን እስኪሉ ማጠብቅ ዝም ብለ ጸልይ አንዱ ይፈወሳል አንዱ ይፈወሳል ከዛ ያለ ፍሎ ያረካል ይገባቸዋል የምለው በደንብ እየፈሰሰ ይሄዳል ማለት ማቆም የለብህም ለመጀመሪያ ጊዜ እኔ የጥበብ ቃል እቺ ንግግር አባባል አለች አይደል የጥበብ ቃል የተሰጠች መቼም የት ሆነክ ተሰጠ እንዳትሉኝ የጥበብ ቃል ጫካ ውስጥ የምሬን እኮ ነው ማለት ሰዎች የሆነ ስጦታ ተስተካክለ ብለም ተቀበል ነው የሚመስላችሁ አይደለም ኢትስ ለመንፈስ ፍሎ ነው ያሰብኩ ታውቃላችሁ ጌታ ወይ ቀባት ካልቀባህን ምናምን ይያልኩ ዊንጌት ነበርን ዊንጌት ነው ቸርቻችን መቃብር ጀርባ ነው እና በመቃብር ውስጥ አለፈ ወደ ገደሉ ጠጋብዬ አራሳትን ቦታውን ሁሉ ማለት ነው ምን ይላል if you pay the price you will get the anointing አለ በእንግሊዘኛ ነው መጀመሪያ ሰሞን በእንግሊዘኛ ነበር የሚመጣልኝ ስንቆይ ነው መሰለኝ ከመላእኩ ጋር በአማርኛ ተገባ በመጀመሪያ በእንግሊዘኛ ነበር የሚመጣልኝ if you pay the price you will get the anointing ዋጋውን ከከፈልክ ቅባቱን ታገኛለህ ቅባት ዋጋ ያስከፍላል ኢየሱስ ጌታ ነው ዋጋ ያስከፍላል ማለት ያንተን አቁመ ለሱ ፈቃድ ምን ትላለ ትኖራለ ማለት ነው ዋጋ ያስከፍላል እስር ቤት ትገባለ ማለት ብቻ አይደለም እንደሱ ብቻ አይደለም ሶ እቺ አባባል መጣችልኝ ከዛ
ከመጽሐፍ ቅዱስ ውስጥ የሆኑ አባባሎች ፍሉ ያረጋሉ ካፌ አባባሌን ይጽፋሉ ልጆች ዘለ አባባልክ ደስ ይላል ምናምን ይላሉ እኔ መጣና ደሞ እናገራለሁ አንድ አገልጋይ ነበር ስብከቱን ይነግረኝና አባባል ነግረዋለሁ እኔ የስብከቱ ርስ ይነግረኛል እኔ አባባል ነግረዋለሁ ከዛ እሱ ያቺን አባባሌን በቢጫ ወረቀት ባይብሉ ላይ ይለጥፋትና የዛሬው መና ብሎ ለጉባኤው አባባሉን ይነግራል ማለት ነው። በኋላ ነው ያወቀው ኢየሱስ ጌታ ነው። በቃ ኮንሺየስ ከሆንክ ፍሉ ያረጋል። አሁን ራሱ አባባል ጠፍቶብኛል። አሁን አባባል ፈልጌ አየ ጊፍት ነው ኦሬዲ አለ። ኮንሺየስ ከሆንክ ይመጣል ፍሉ ያረጋል። ስለዚህ አለ ውስጣችሁ አትጠራጠሩ አለ። ምን እንዳለ ብቻ አንብብላችሁ ቁጥር 7 ላይ ይደልኝ አንኛ ቆሮንቶስ ላይና ቁጥር 7ን ብቻ አንብቤው ብቻ ሳምን ተከተላለሁ አንብቤው ብቻ ተመልከቱት ምን እንደሚል ቁጥር 7 ነገር ግን መንፈስ ቅዱስን ምን ማለት መግለጥ እስኪ መግለጥ በሉ የኔ ስራ በሉ መግለጥ ነው እሱ ነው መንፈስ ቅዱስ እሱ ነው ኃይል እሱ ነው ጥበብ እሱ ነው ዝቅ ብሎኮ ያው አንዱ መንፈስ ጥበብን ይሰጣል ይላል አረለ ያው አንዱ መንፈስ እምነት ይላል ያው አንዱ መንፈስ ታምራት ይላል አንዱ መንፈስ ራሱ መንፈስ መንፈስ ቅዱስን ምን ማለት መግለጥ ያንተ አላፊነት ምንድነው መግለጥ ነው መግለጥ ነው እንጂ ያንተ አይደለም እኮ ጥበብ ያንተ ችሎታ አይደለም ጥበብ ያንተ ችሎታ አይደለም የሚገለጥ ነገር ነው ታምራት ያንተ ችሎታ አይደለም የሚገለጥ ነገር ነው ፈውስ ያንተ ችሎታ አይደለም የሚገለጥ ነገር ነው አንዳንዱ ፈው ምን አሉ መሰላችሁ ቄስ በሊና መካነ ኢየሱስ የነበሩ 3 አገልጋዮች አብረው ይጸልያሉና ሲጸልዩ ይጸልዩበት የነበረው ርስ ባይዘዌ ስጦታውን መጠየቅ ትችላላችሁ መንፈሳዊ ስጦታ ማለት ነው። ለምሳሌ ጌታን ጥበብ ስጠኝ ብላችሁ ምን በሉት? ጠይቁት ይላል አይደለም? ፈውስ ስጠኝ ብለ ትንቢትም በብርቱ ምን በሉ? በልሳን መናገር አትከልከሉ ይላል አይደለም? መጠየቅ ትችላላችሁ ባይዘዌ መጠየቅ ይቻላል። እሱ ነው ሲባል ከመንፈስ ቅዱስ ጋር ያለን ፌሎሺፕ ማለት ነው። ተመልከቱት እነኚህ 3 ሰዎች ቄስ በሊና መኮንን ነገራ ወንጌላዊ መኮንን ነገራ እና ዶክተር ምናም ይባል አንድ ሰው ስሙን አረስቻለሁ 3 ሰዎች ይጸልያሉ ተሰብስበው 3ቱ አብረው ይጸልያሉ የሚጸልዩ ምንድነው ጌታ ሆይ የመንፈስ ቅዱስ ጊፍት በእነሱ ኦፕሬት እንዲያረክ እግዚአብሔር ለቄስ በሊና የዲሊቨራንስ አጋንንት ክፉ መንፈስ ምናምን የማውጣት የመለየት መንፈስ ሰጣቸው ለመኮንን ነገራ የፈውስ የታምራት መንፈስ ሰጣቸው ለኛኛውም ሰውዬ የፈውስ ኃይል ነበረባቸው ወገኖቼ መኮንን ነገራ የሚባሉት ሰው መካነ ኢየሱስ እዚህ ሳር ቤት ነው ምንድነው ስሙ ነው የነበሩት መካኒሳ የሞተ ሰው አስነስተዋል የሞተ ሰው ሬሳ ቸርች መጥቶ ህፃን ልጅ አስነስተዋል እኔ ማውቀው ነው ማለት በጣም ብዙ የሂሊንግ ታምራቶች ነበሩ እሳቸው አሁን ከዛ ከሄዱ በኋላ ቸርቹ ላይ የሂሊንግ ታምራት እዛ ምንድነው መካኒሳ ያለው በፈውስ አይታወቀም አይደለም ለምሳሌ ቄስ በሊና እንጦጦ ነበሩ መካነ ኢየሱስ ማለት ነው እንዴት ነበር ሮብ ሰልፉ ህዝቡ ለከ ቄስ በሊና ዞር ሲሉ አገልጋዮቹ ለማስቀጠል ሞከሩ አሁን በዛ ማንነት ምን አይሉ አይታወቀም ጊፍቱ አንተ ጋር ነው ያለ ኢየሱስ ጌታ ነው ወገኖች ዘ ሆሊ ስፒሪት ጊፍት እናንተ ውስጥ አለ መግለጥ ነው መግለጥ ለእናንተ ስለ መግለጥ ነው መወራት ያለበት መግለጥ ነው ቁጥር 7 ላይ የሚለው ነገር ግን መንፈስ ቅዱስን ምን ማለት መግለጥ ለያንዳንዱ ለጥቅም ምን ይለዋል ይሰጥ ለያንዳንዳችሁ የመንፈስ ቅዱስ መገለጥ ነው የሚሰጣችሁ
ሌላ ነገር የለም። እናንተ አትጨምሩ፣ እናንተ አይደላችሁ የምትሟሟቱት። ዛሬ እግዚአብሔር በመሐላችን አንድን ሰው በስጦታው እውቀት ይገልጣዋል። እግዚአብሔር በውስጥ ባስቀመጠው የስጦታ ጉልበት ይገልጣሃል። እግዚአብሔር መንፈስ ቅዱስን ሱፐርናቹራል የሆነውን ፓወር በአንተ ህይወት ላይ ይገልጣዋል። ኮብልላ ነበረ ነፍሴ ከእግዚአብሔር መንገድ በጣም የበደልኩ ኃጢአተኛም ነበር፣ ግን አዳኝ ከላይ ፍቅር ሰጠኝ ሰላም ለኔ ልኮ አዳነኝ። ሃሌሉያ ሃሌሉያ። ጌታ ኢየሱስን እንደ ግል አዳኙ ያልተቀበለ ሰው አለ? ኢየሱስ ክርስቶስን መቀበል የሚፈልግ ጌታ ኢየሱስን በህይወቱ ላይ ማንገስ የሚፈልግ ወደ ነፍሳችሁ እረኛ መመለስ የምትፈልጉ ኢየሱስ እረኛችሁ እንዲሆን ወደ ነፍሳችሁ እረኛ መመለስ የምትፈልጉ ጌታ ኢየሱስን እንደ ግል አዳኙ ያልተቀበለ ካለ እጁን ያሳየኝ፣ ከሱ ጋር ጸልያለሁ። ሃሌሉያ። እጅሽን ከፍ አድርጊ። እግዚአብሔር ሆይ በይ። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። በኢየሱስ ክርስቶስ ቤዛነት እንዲያው በጸጋው ድኛለሁ። ኢየሱስ ክርስቶስ ነው፣ ኢየሱስ ጌታ ነው። ኃጢአትን፣ በሽታን፣ ድህነትን፣ ሞትን፣ ፍርሃትን፣ ሰይጣንን በፈቃዴ ክጃለሁ። ኢየሱስን በፈቃዴ በመንፈሴ ላይ በነፍሴ ላይ በስጋዬ ላይ ጌታዬና አምላኬ አድርጌ አሁን ተቀብየዋለሁ። ኢየሱስ ክርስቶስ ነው፣ ኢየሱስ ጌታ ነው። አሜን። የእግዚአብሔር ብርሃን ይሁንብሽ፣ በኢየሱስም ብርሃን ይሁንብሽ። ከዚህ ቀን ጀምሮ የብርሃን ህብረት፣ የብርሃን ኃይል፣ የብርሃን ህይወት በልብሽ ይገለጥ። በልብሽ የነበረ ጨለማና ሞት ተገፈፈ፣ ረፍት ሆነልሽ። ማንኛውም የክፉ ኪዳን በቤተሰብ በዘር ያለ ከዚህ ቀን በኋላ አንቺ ላይ አይሰራም። አንቺ የእሱ ሆነሻል። በኢየሱስ ስም ባረኩሽ። አሜን። አሌሉያ። ከሐሙስ ጀምሮ ናዝሬን ነበርኩ የወንጌል ስልጠና እየሰጠ ወገኖቼ ቴሌቪዥኑ ላይ ታዩታላችሁ ስልጠናውን እና እዚህም እሰጣለሁ የወንጌል ስልጠና። ግን ኢትስ ኖት ጆክ። በጣም በጣም እያሰለጠንኩኝ በጣም ሴንሲቲቭ የሆነ ነገር ነው። ዝም ብላችሁ እንዲሁ ምትሉት አይደለም። በሃይማኖትክ በሃይማኖቴ ምንባባለው አይደለም። እያስተማርኳቸው ይገርመኝ ነበር። ጌታ የሚያመጣው መገለጥ፣ ጥበብ፣ ትምህርት እና እናትህ ድናለች ወይ? ጨለማ እዚህ የለም፣ እዚህ ውስጥ ነው ያለው። ሰዎች ታውቃላችሁ ሞት ተሸክመው ነው እየዞሩ ያሉት። እና ሚስትህን አቅፋት ተኝተህ በጌታ ካልሆነች ሞት ውስጧ አለ። ሞት ጨለማው፣ ያ ዘፍጥረት አንድ ላይ ያለው ጨለማ ልብ ውስጥ ነው ያለው።
እኛ በልባችን በራ ይላል ልብ ነው የሚበራ ስለዚህ ሰው ሞት ተሸክሞ እየሄደ ያየው ዝም ማለት የለበት ምክንያቱም ኢነሚው ሞት ነው እንጂ ሃይማኖት አይደለም ሃይማኖት የለም ውሸት ነው ሞት ነው ጠላት ሳይንሱም ቴክኖሎጂውም ፍልስፍናውም ሀብት ምንም ነገር ማሸነፍ ያልቻለው ነገር ቢኖር ማን ነው ሞት ነው ኢየሱስ ደግሞ የምስራች ወንጌል የሆነው ለምንድነው? ከሙታን ስለተነሳ ነው። ለኛ ብርሃን የሆነልን ምንድነው? ትንሳኤ ነው። ስለዚህ ወንጌል መመስከር ዲማንድ ነው። አስገዳጅ ነው። ግዴታ ነው። እናትን ይዘ መምጣት ግዴታ ነው። ወንድምን ይዘ መምጣት ግዴታ ነው። ደስ ይበላችሁ ዛሬ እቺ ልጅ በመዳኗ ደስ ነው ይላል እጃችሁን ከፍ አድርጉ እግዚአብሔር ፊቱን በእኛ ላይ አበራ የፊቱም ብርሃን በእኛ ላይ ታወቀች የእጆቻችን ሥራዎች ቀኑልን እግዚአብሔር ፊቱን በእኔ ላይ አበራ የፊቱም ብርሃን በእኔ ላይ ታወቀች የጆቼም ሥራዎች ቀኑልኝ እግዚአብሔር ፊቱን በኢትዮጵያ ላይ አበራ የፊቱ ብርሃን በኢትዮጵያ ላይ ታወቀ የልጆቿም ሥራዎች ቀኑልኝ የእግዚአብሔር እጅ ነገር ሊጽፍ ወደዚህ ሀገር መጥቷል አሜን ሚጻፍ ነገር አለ በኢየሱስ ስም ሆነ አሜን ሆነ አሜን ሆነ አሜን ኢን ጂሰስ ኔም አሜን